ተማሪዎች እንዴት ናችሁ? ዛሬ ደግሞ የምንማረው ስለ quadrilaterals ነው። Quadrilaterals ያው በአማርኛ quadrilaterals ይጽፋሉ። Quadrilaterals ያው በጣም ስሙ ራሱ በጣም ረጅም ይመስላል፣ ግን ሐሳቡ በጣም ቀላል ነው። ጎን አራት ማለት ነው። ማንኛውም ቅርጽ አራት ጎን ካለው quadrilateral ይባላል። እስቲ አንዳንድ ቀለል ቀለል ያሉ quadrilateralዎችን እንሳል። ለምሳሌ ይሄ quadrilateral ነው። ይሄ quadrilateral ነው። ይሄ quadrilateral ነው። እንግዲህ ቀጥ ያለ መስመር እንደሆነ አስቡት። ያው እኔ አሳሳለ ያምርም እንጂ ማንኛውም አራት ጎን ያለው ቅርጽ quadrilateral ይባላል። ግን አራት ጎን ብቻ ሳይሆን ያው ጎን ምላቸው እነዚህ መስመሮች ናቸው። እነዚህ መስመሮች ናቸው ጎን ምላቸው። ጎን ብቻ ሳይሆን ግን አራት አንግል ያላቸው እንግዲህ አንግል ምን እንደሆነ ባለፈው ቪዲዮ ተምረናል። አራት አንግል ያላቸው አንግሎቹ እዚህ ጋር ይገኛሉ። እንደገና ደግሞ አራት ቨርቴክስ ያላቸው። ቨርቴክስ ማለት እነዚህ ሁለት መስመሮች የሚገናኙበት ነጥብ ማለት ነው። አንግሉ ያው ከሁለቱ መስመሮች መሃል ያለው ቦታ ሲሆን ነጥቧ ከሁለቱ መስመሮች ያለ መሃል ያለችው ነጥብ ደግሞ ቨርቴክስ ትባላለች። ስለዚህ አራት ቨርቴክስ ነው አይደል ያልኩት? ያለፈው ጊዜ ሁለት መስመሮች ሲገናኙ ትገናኝ የሚገናኙበት ነጥብ ቨርቴክስ ነው ብለን ነበር። ስለዚህ ግን አንዷ ቨርቴክስ ስትሆን ብዙ ሲሆኑ ደግሞ ቨርቲሲስ ነው የሚባሉት። እና እዚህ ጋር ልጻፈው አራት ቨርቲሲስ። ይሄ ምንድነው? እነዚህ ናቸው 1 2 3 4። ስለዚህ quadrilaterals ወይም ጎነ አራቶች ያው ስማቸው እንደሚለው አራት ጎኖች ወይም sides አሉት። ይሄ ማለት ጎኖች ማለት ነው። ጎን ዎች ይሄ ያው sides ተብሎ ይነበባል። እንደገና ደግሞ አራት አንግሎች አሉት። 4 angles ወይም አራት አንግሎች። ስለዚህ ይሄንን ያሟላ ቅርጽ ማለት ነው። አራት ጎኖች፣ አራት አንግሎች እና አራት vertices ወይም አራት የሚገናኙበት ነጥብ አራት ከሆኑ quadrilateral ይባላል ማለት ነው። አሁን እዚህ ላይም ብናየው አሁን ለምሳሌ እዚህ ላይ ያሉትን አንግሎች አሳዩን፣ አራቱን አንግሎች አሳዩን ብንባል አንዱ አንግል አንዱ አንግል እዚህ ጋር ይገኛል፣ ሌላው አንግል እዚህ ጋር ይገኛል፣ ሌላው አንግል እዚህ ጋር ይገኛል፣ ከዛ አንድ ትልቅ አንግል ደግሞ እዚህ ጋር ይገኛል። አያችሁት አይደለ? ከነዚህ ጎኖች መካከለ ያለው ቦታ በጣም ሰፊ ነው። ያንድ ትልቅ አንግል አለ። የነዚህ አንግል ደግሞ ሶስተኛው ቅርጽ ደግሞ አንድ አንግል፣ ሁለት አንግል፣ ሶስት አንግል፣ አራት አንግል ይኖራል ማለት ነው። ስለዚህ እነዚህ ሶስቱ ቅርጾች quadrilateral ይባላሉ። በነገራችን ላይ quad ያው ብዙ ጊዜ በእንግሊዘኛ ልክ እንደ አራት እንደማለት ነው። ይሄ quad የሚለው ቅጽል ማለት ነው። የመጣውም ከላቲን ቋንቋ ነው። የላቲን ቋንቋ የአውሮፓ የድሮ ቋንቋ ነው። ልክ እንደ የኛ ግዕዝ አይነት ማለት ነው። አሁን ጥቅም ላይ አልዋለም እና የሌሎች ቋንቋዎች እንደ ጣሊያኛ እንደ ስፓኒሽ አይነት የሌሎች ቋንቋዎች አባት ነው እና quadrilateral ያው አራት ጎን እንደማለት ነው። ልክ እኛ በአማርኛ እንደጻፍ ነው ማለት ነው። ተማሪዎች quadrilateral ወይም ጎነ አራት የሆነ ቅርጽ በብዙ መደቦች ሊከፋፈል ይችላል። አሁን ለምሳሌ በconcave እና convex መልኩ ሊከፋፈል ይችላል። ለምሳሌ concave እንግዲህ እዚች ጋር አንድ ለማያዝ እንዲቀለን ማለት ነው። እዚ ጋር cave የምትለዋ ቃል አለች አይደለ? የቃሉ አካል ናት እቺ cave የምትለው። cave በእንግሊዘኛ ዋሻ ማለት ነው። እና እቺን cave የምትለዋን ስታዩ ልክ እንደ ዋሻ ጎድጎድ ያለ ያቺ እዚ ጋር ጎድጎድ ያለ ቅርጽ ሲሆን
ኮንኬቭ ይባላል። አሁን እቺኛውን ቅርጽ እዚህ ጋር በፊት ያየናት ቅርጽ አለች አይደለም? አሁን ትልቅ ተለቅ አድርጊያት እዚህ ጋር ስያታለሁ። አሁን እቺ ኮንኬቭ ቅርጽ ናት። ምክንያቱም እዚህ ጋር ዋሻ ኮንኬቭ ማለት ዋሻ ማለት አይደለም ማለት ኬቭ ማለት ዋሻ ማለት አይደለም። እና እዚህ ጋር እንደ ዋሻ ጎድጎድ ስትል እንደዚህ አይነት ጎድጎድ ያሉ ቅርጾች ኮንኬቭ ይባላሉ። እና ይሄ እንድንይዘው ብዬ ነው። ማለት አመጣጡ ከዚህ ላይ ሆን ይችላል፣ ግን ያው ኬቭ ማለት ዋሻ መሆኑን ከተገነዘባችሁ እና እንደዚህ ወደ ውስጥ እንደ ዋሻ ጎድጎድ ያሉት ኮንኬቭ ይባላሉ። ይሄ እንግዲህ በቀላሉ እንድትይዙት የምነግራችሁ ነገር ነው። ነገር ግን በጂኦሜትሪ ከዚህ የተለየ ትርጉም አለው። በጂኦሜትሪ ኮንኬቭ የሆነ ኳድሪላተራል ወይም ማንኛውም ቅርጽ፣ አሁን እዚህ ላይ በዚህ ቪዲዮ ላይ ስለ ኳድሪላተራሎች እየተነጋገርን ስለሆነ ነው እንጂ ኮንኬቭ የሆነ ማንኛውም ቅርጽ ኳድሪላተራልን ጨምሮ ከአንግሎቹ መሀል ይህ እንግዲህ አንድ አንግል ነው አይደለ? ኢንቴሪየር አንግል ይባላል። ውስጥ ያለ አንግል ማለት ነው። ከሁሉ እየቀርጹ ውስጣዊ አንግል ከሁለት ጎኖች መካከል ያለው ቦታ እንግዲህ አራት ናቸው አይደለ? ከአንዱ አትሊስት አንዱ እዚህ ጋር ከ180 ዲግሪ በላይ ሲሆን ይሄ ቅርጽ ኮንኬቭ ይባላል። እንግዲህ በጂኦሜትሪ እዚህ መጎድጎዱን ወይም ዋሻ መሆኑን ሳይሆን የምናየው ያው ዋሻ ምናምን ያልኳችሁ እንዲህ በደንብ ቅርጹ ሲታያችሁ በህሊናችሁ እንዳይረሳችሁ ብዬ ነው እንጂ በጂኦሜትሪ ስንተረጉመው እንደዚህ አይነት ቅርጽ እንደ ባለ አራት ጎን ቅርጽ ሆኖ ውስጡ ያሉት አንግሎች ከነሱ መሀል ከ180 ዲግሪ በላይ ያለው አንግል አንድ አንግል ከ180 ዲግሪ በላይ ከሆነ ይህ ቅርጽ ኮንኬቭ ይባላል። ያው 180 ዲግሪ እንግዲህ ክብ 365 ዲግሪ ነው ብያችሁ ነበር። ይቅርታ 360 ማለት ነው። 365 በቀን በአመት ያሉት ቀናቶች ናቸው። በ360 ዲግሪዎች ናቸው አይደል አንድ ክብ ያሉት። ይሄ ኮንኬቭ ያለው ቅርጽ ደግሞ ከ180 ወይም ደግሞ ከግማሽ ክብ በላይ ከግማሽ 180 ዲግሪ አይደለ? ከ180 ዲግሪ በላይ አይደለ? ከ180 ዲግሪ በላይ አይደለ የተባባል ነው። ኮንኬቭ ለመባል አንዱ አንግል ከ180 ዲግሪ በላይ መሆን አለበት። ያው 180 ማለት ያው ግማሽ ክብ ማለት ነው። ምክንያቱም 360 ማለት ሙሉ ክብ ስለሆነ 360 ዲግሪ ማለት ሙሉ ክብ ስለሆነ እና ይሄ ከግማሽ ክብ በላይ አይደል? ይሄ አንግል ያው ዝም ብዬ ክብ አደረኩት እንጂ አያችሁ አመጣጡ ምን ያህል ክብ ሊደርስ ምንም አልቀረውም። ስለዚህ ከግማሽ ክብ በላይ ነው። ስለዚህ ይሄ ዲግሪ በፕሮትራክተርን ባናየው ከ180 በላይ ወይም ከግማሽ ክብ በላይ ከ180 ዲግሪ በላይ እንደሆነ ተገንዘበናል። ስለዚህ ይህ ቅርጽ ከአንግሎቹ መሀል አንዱ ከ180 ዲግሪ በላይ ስለሆነ ኮንኬቭ ይባላል ማለት ነው። ተማሪዎች እንግዲህ ኮንኬቭ ኳድሪላተራሎች ምን እንደሆኑ አይተናል። አሁን ደግሞ ወደ ኮንቬክስ ኳድሪላተራሎች እንምጣ። ኮንቬክስ ኳድሪላተራሎች ደግሞ አንግሎቻቸው ከጎኖቹ ወይም ከሳይድስ ፍሮም ዘ ሳይድስ ማለት ነው ከጎኖቹ መሀል ያለው ቦታ ወይም አንግሎቹ ከ180 ዲግሪ በታች ከሆኑ ኮንቬክስ እንላቸዋለን። ስለዚህ እነዚህ አራቱ አንግሎች ይሄ አንግል፣ ይሄ አንግል፣ ይሄ አንግል፣ ይሄ አንግል ሁሉም ከ180 ዲግሪ በታች ናቸው። ስለዚህ ምን ማለት ነው? ከግማሽ ክብ በታች ነው የዲግሪያቸው መጠን ማለት ነው። እንግዲህ በተቃራኒው ኮንቬክስ ደግሞ አንዱ አንግል ቢያንስ አንዱ አንግል ያው እንግዲህ ብዙ ጊዜ አንዱ አንግል ነው የሚሆነው አንዱ አንግል ከ180 ዲግሪ በላይ ወይም ደግሞ ከግማሽ ክብ በላይ ይሆናል ማለት ነው። እነዚህ ደግሞ ሁሉም ኮንቬክሶች ማለት ነው። ሁሉም ከ180 ዲግሪ በታች አንግሎቹን ማለት ነው። እንግዲህ በደፈናው ኳድሪላተራሎች ወይም ባለ አራት ጎኖች በእነዚህ ሁለት መደቦች ሊከፈሉ ይችላሉ። ነገር ግን ከኮንቬክስ ከዚህ ሁለተኛው ማለት ነው ከኮንቬክስ
ኳድሪላተራሎች ውስጥ ደግሞ ሌሎች ምድቦች ይኖራሉ። እንግዲህ ከኮንቬክስ ኳድሪላተራሎች ስር ብዙ ሌሎች ይኖራሉ አልተባባልንም? ሌሎች አይነት የኳድሪላተራል አይነቶች ማለት ነው። አንዱ አይነት ትራፒዚየም ይባላል። ትራፒዚየም ምንድነው? ትራፒዚየም ሲባል በመጀመሪያ በቀላሉ two parallel sides እዚህ ጋር sides ማለት ነው። two parallel sides ወይም ደግሞ በአማርኛ ሁለት ትይዩ ጎኖች ያሉት ኳድሪላተራል ወይም ጎነ 3 ማለት ነው። ጎነ 4 ማለት ነው ይቅርታ። እንግዲህ ሁለት two parallel sides ወይም ደግሞ ሁለት ትይዩ ጎኖች የትኞቹ ናቸው? እዚህ ስዕል ላይ እነዚህ ናቸው ትይዮቹ። ትይዮቹ ወይም parallel ማለት ምን ማለት ነው? እነዚህ ሁለት መስመሮች እንደፈለግን ከዚህ ቅርጽ ውጪ ያድርገናቸው እንደፈለግን ብንቀጥላቸው እነዚህን ሁለት መስመሮች መቼም ቢሆን አይገናኙም ማለት ነው። ትይዩ ወይም parallel ማለት እንደገና ደግሞ አለው እነዚህ ሁለት ጎኖች ከቅርጹ በላይ እንኳን ስለናቸው አስረዝመናቸው ወደ እስከመጨረሻው ቢቀጥሉ እነዚህ ሁለት መስመሮች መቼም ቢሆን አይገናኙም። እነዚህ ስለዚህ parallel መሆናቸውን ለማሳየት እንደዚህ አይነት ቅርጽ ልናረግባቸው እንችላለን። ይሄ እንግዲህ በጂኦሜትሪ ትምህርት ላይ እንደዚህ አይነት ሁለቱም ላይ እንደዚህ አይነት ቅርጽ ካደረገን እነዚህ ሁለት መስመሮች ወይም እነዚህ ሁለት ጎኖች ብዙ ጊዜ ደግሞ ፊት ለፊት ናቸው እና ትይዩ መሆናቸውን እናሳያለን ወይም parallel በእንግሊዘኛ parallel ነው የምንላቸው እነዚህን ሁለት ጎኖች። በተቃራኒው እነዚህን ጎኖች ብናያቸው ACD እና BA የሚባሉትን ጎኖች ማለት ነው። እነዚህን ጎኖች ብናያቸውና ቅድም እንዳልኩት parallel መሆናቸውን ለማረጋገጥ ብንፈልግ እነዚህን መስመሮች እንደፈለግን አድርገን ከቅርጹ ውጪም ቢሆን ብንቀጥላቸው ሳናዛነፋቸው ቀጥ አድርገን ብንቀጥላቸው እነዚህ ሁለት መስመሮች ይገናኛሉ። የሆነ ቦታ ላይ ይገናኛሉ። ምክንያቱም አቅጣጫቸው አያችሁ አቅጣጫቸው የሚያሳየው መሃላቸው ያለው ቦታ እየጠበበ እንደሚሄድ ነው አያችሁ። ስለዚህ ይሄ BA እና CD የተባሉት ጎኖች ያው ጎኖቹ በቨርቴክሳቸው ነው የሚሰየሙት። እነዚህ ሁለት ጎኖች ትይዩ ወይም parallel አይደሉም። ትራፒዚየም ግን አንድ ጥንድ ወይም ደግሞ ሁለት ፊት ለፊት የተቀመጡ ትይዩ ወይም parallel ጎኖች ወይም sides አሉት ማለት ነው። ስለዚህ የትራፒዚየም ትርጉም ይሄው ነው። በነገራችን ላይ ማንኛውም ኳድሪላተራል ስም ስንሰጠው ወይም ስንሰይመው እነዚህ እንግዲህ ስም አላቸው አይደለ? እነዚህ ነጥቦች መነሻ ነጥቦቹ ወይም ቨርቴክስ ወይም አንድ ሲሆን ቨርቴክስ እንላለን፣ ብዙ ሲሆን ደግሞ ቨርቲሲስ እንላለን። እነዚህ ቨርቲሲስ ስም አላቸው አይደል? ይሄ A ይባላል፣ ይሄ B ይባላል፣ ይሄ C ይባላል፣ ይሄ D ይባላል። ስለዚህ የዚህ ትራፒዚየም ስም ራሱ ABCD ይሆናል ማለት ነው። ABCD እንግዲህ አናዘበራርቅም ማለት ነው። ከዚህ ጀምረን ከዛዚ ነው እንጂ የምንለው እንደዚህ ያለ አንሰይምም። ወይም ደግሞ ከD ብንነሳ ኖሮ ወይ DCBA እንለዋለን። ግን ያው ዋናው ምንድነው መዝለል አይቻልም፣ ያው በቅደም ተከተል መሄድ ነው ያለብን ማለት ነው። ስለዚህ የዚህ ኳድሪላተራል ስም ትራፒዚየም ይባላል። የዚህ አሁን የሳልናት ትራፒዚየም ደግሞ መለያ ስሟ ኤቢሲዲ ነው ማለት ነው። በነገራችን ላይ ከሁለቱ ፓራሌል ወይም ትይዩ ጎኖች ወይም ሳይድስ መካከል ያለው ርቀት ሃይት ወይም ቁመት ይባላል። ስለዚህ አሁን በመስመር እንዲታያችሁ አደመቅኩት እንጂ ከነዚህ ሁለቱ ማህል ያለው ርቀት ከቢና ቢሲ እና ኤዲ የተባሉት መስመሮች ማለት ነው ከነሱ ማህል ያለው ርቀት ሃይት ይባላል። ሃይት ቢል ጻፈበት ይሄ ማለት ነው። ሃይት ይሄ ሃይት ማለት ምን ማለት ነው? ቁመት እንደማለት ነው።
ቁመት እንግዲህ የሰዎች ስለሰዎችም ስንነጋገር የቁመት ስንት ነው ስንባል በእንግሊዘኛ what's your height ማለት እንችላለን። ስለዚህ ከሁለቱ እንግዲህ ከነዚህ መሃል አይደለም እነዚህ ሁለቱ ጎኖች ትዩ አይደሉም ከትዩቹ መሃል ያለውን ርቀት ነው height ብለን የምንጠራው። በነገራችን ላይ እነዚህ ሁለት ትዩ ወይም parallel የሆኑ ጎኖች ስም አላቸው። ስማቸውም base ይባላል። ዚጋ እንደዚህ ልበለው ዚጋ ስማቸውን ዚጋ ቀስ ላድርግና base ነው ስማቸው። እነዚህ ትዩ ወይም parallel የሆኑት ጎኖች